የህይወትን አሰራርስና ወድቆ በመነሳት ነው ሰዎች እዚህ ደረጃ ያደረሱት። የመጀመሪያውን የመኪና ዲዛይን ብናይ፣ የመጀመሪያውን የስልክ የቴሌቪዥን ዲዛይን ብናይ እጅግ በጣም ብዙ ስተት የነበረበት ነገር ግን የሰው ልጆች ከትውልድ ወደ ትውልድ እየተማሩ ከስተታቸው ያደጉ አሁን እንኳን ምን ተቀመው ስልክ ብናይ ድሮ ባለገመዱ ነበር። አሁን ግን ዋየርለስ ቪዲዮ ቢደውል ኮንቴንት ክሬት የሚያደርግ ዓለምን ከዓለም ጋር ያገናኘ ረቂቅ የሆነ ስልክ የመጣው መጀመሪያ ከባለገመዱ ነው። ስለዚህ የኛንም ተፈጥሮ ስናይ እንደ ተወለድን መራመድ አልቻልንም እንደ ተወለድን ማውራት አልቻልንም እንደ ተወለድን መጻፍ አልቻልንም እየወደቀን እየተነሳን እየተሳሳትን ግን እየተማርን ነው። ስለዚህ አሁን እኔም ሆንኩኝ ብዙ ስኬታማ ያልኳቸው ዓለም ላይ ያጠናዋቸው ሰዎች ስኬታማ የሆኑበት ምክንያት ሲወድቁ ከውድቀታቸው ጋር በጣም ጓደኛ ናቸው። ውድቀት ከስኬት የበለጠ እንደሚያስፈልግ ያውቃሉ። ለምን? ስለሚያስተምር። ውድቀት ፍጻሜ አይደለም። አንድ ነገር ካልሆነ ያላወቅኩት ነገር አለ፣ ያልገባኝ ነገር አለ፣ የቤስራይን መስራት አለብኝ፣ መጽሐፍ ማንበብ አለብኝ፣ ኢንተርኔት ላይ ገብቼ ከኔ ቀድመው ካደረጉ ሰዎች መማር ይገባኛል ብዬ ወደ ቢሄዳል። ቢ ካልሆነ ወደ ሲ ሄዳል፣ ሲ ካልሆነ ወደ ዲ ሄዳል። ፈጣሪያችን ደግሞ በጣም አጋዥና ሰጪ ነውና ሙከራችንን ያያል። አንድ ሰው ደጋግሞ አንድን ነገር ሲሞክር አእምሮ ውስጥ የሚያድግ ፋኩልቲ አለ። እይታው ያስተካክላል፣ ስሜቱ ይበረታል፣ ዕውቀቱ ከልምዱ ስለሚጨምር ሳያቋርጥ እየደጋገመ የሚሞክር ሰው ስኬታማ ይሆናል ማለት ነው። እኔ በኔ ህይወት ለምሳሌ ያው ስራ ስሰራ ስገባ በጣም ሰዎች ይተቹኝ ነበር። ንግግር አልችልም፣ ደና ልብስ የለኝም፣ ያለችን አንድ አይፎን ነች፣ የምኖረው በ600 ብር የቤት ክራይ ነው ቅንጡ አከባቢ፣ ዕውቀቴም ብዛም ነው፣ ልብሴ በጣም አሪፍ አይደለም። ግን ህልም ነበረኝ። ሳወራ ተለማምጄ በቀን ውስጥ በጣም ብዙ ለማመድና ቪዲዮ ክሬት ሳደርግ ሰው አያዩ አይ እየተለማመድኩ ሳላቆም ዝቅር እየተቹ አንተ አስቀያሚ፣ መጀመሪያ ራስን ቀይር፣ ለራሱ ሳይቀይር አመዳም እየሰደቡ ከእግዚአብሔር ጋር ስድቡን ሳልፈራ በውስጤ አላማዬን ይዤ ስሞክር ተከታይ ሲጨምር፣ በቴሌቪዥን ስጠራ ዝነኛ ሰዎች እየጠሩኝ ዕውቀቴ በጣም ሲገርማቸው ገንዘብ እያገኘው ካሜራ እየገዛው ኔትወርኪን እየጨመርኩኝ ቀስ በቀስ እያደኩ ከቅሊንጦ ወጥቼ ቦሌ መጥቻለሁ። 10 ምናምን ሰዎችን ቀጥሬያለሁ። ፕሮፌሽናል ካሜራ ላይቶች አሉ። ከትልልቅ ሰዎች ጋር ሊንክ አፕ አድርጌያለሁ። እዚህ ቦታ ምን አደረሰ? ምክንያቱም እኔም ከደቡብ ክልል ስለሆንኩኝ ከአርባ ምንጭ ተነስቼ አዲስ አበባ ላይ ተጽዕኖ የፈጠርኩኝ ስለሆነ ከዚያ ልፌ ዱባይ ድረስ እጄ ስልጣን አዘጋጅቼ አውቃለሁ። ምንድነው ቢባል ስወድቅ አላቆም። አሁንም ብዙ ሰዎች የሚተቹኝ አሉ። አሁንም ኔጌቲቭ ነገር የሚወረውሩብኝ ሰዎች አሉ። አሁንም ቢዝነሴ ላይ በጣም ብዙ ቻሌንጆች ይመጣሉ። ግን አንድ እግዚአብሔር በህይወት ያስተማሪ ነገር ምንድነው? ወደ ፍለፊት ስትሄድ ግርግዳ ይመጣል። እያንዳንዱ ግርግዳ ግን በርና መስኮት አለው። እነሱን ማግኘት እነዛን ግን ለማግኘት ሰውየው ሳያቋርጥ መፈለግ መቻል አለበት። በተለይ በወደቅን ሰዓት መብርታት አለበት። እኔ ምንድነው ማረገው? ስወድቅ እበረታታለሁ። አንብብንጂ ወቅንጂ ሞክንጂ አንተ ከሌላ ከመደበኛ ሰዎች የምትለየው ስለምትሞክር ነው። ብዙ መደበኛ ሰዎች እዚህ ጋር ያቆማሉ፣ ይተዋሉ። አየህ፣ ሀብታምና ደሃ ልዩነታቸው እዚህ ጋር፣ አሸናፊና ተሸናፊ ልዩነታቸው እዚህ ጋር፣ ታላቅና ታናሽ አሸናፊነት ልዩነታቸው እዚህ ጋር። ብዙዎች እዚህ ጋር ያቆማሉ። እየተተቸ ግፋ፣ እየተራብክ ግፋ፣ እየወደቅ ግፋ፣ እየታመም ግፋ፣ ቀስ እያልክ በስማት ግፋ። እንዳልኩ ደግሞ ፈጣሪ አምላክ ስጪ። ለማን ነው የሚሰጠው? ሳያቋርጥ ለሚያንኳኳ ነው። ለምሳሌ ቤት ቁጭ ብለህ አንተ ዛሬ ማንንም አላገኘህም፣ ደብሮኛል፣ ከፍቶኛል፣ ነገር ሁሉ አስጠልቶኛል፣ ዛሬ ማንንም አላገኘህም ብለህ ብትዘጋ የሆነ ሰው መጥቶ ቢያንኳኳ ዝም ብሎ ቢያንኳኳ በራፉን በርግለህ ነው የምትከፍተው። አንዴ ቢያንኳኳ ዝም፣ ሁለቴ ቢያንኳኳ ተዋል። ግን ሳያቋርጥ ቢያንኳኳ ሰነት ከውትና ማን ነው ትላለ። ህይወትም እንደዚህ ነው፣ ፈጣሪም እንደዛ ነው። አንዴ አትጠይቅ፣ ሁለቴ አትጠይቅ፣ ሳታቋርጥ ዝም ትላለ። እየደበረኝ አዎ፣ እያሰንክ ጠዋት ተነሳና ስራ። ሰዎች አይችሉም ግን ጠዋት ተነሳና ሞክር። መንገዱን ያመጣዋል። እና በችግሩ ልክ ካሰበ ሽምድምዱ ወጥቶ ይወድቃል። ነግሬሃለሁ፣ ቅሊንጦ እያለሁ እኔ በቀን አንዴ መብላት የማልችል ሰው ነኝ።
ቤተክርስቲያን አስቀድሼ ሳልበላ ቆያለሁ። መጽሐፍ አንብቤ አምሮዬን በሚገርሙቀት መግቤ ዳቦ በልቼ እግዚአብሔር በሚያቀው ተኝቻለሁ። ሄደ ዩቲዩብ ቲክቶክ ላይ የድሮ ቪዲዮዎችን ብታይ እና ያሁኑን ብታይ በጣም ትገረማለህ። የድሮውና መጀመሪያ ምን ፖስተተ አሁን ምን ፖስተተ ብትል ምንድን ነው የተማርኩት? እኔ በእግዚአብሔር አምላክ በጣም ማምሰው በኢትዮጵያ ችግር በመከራው በጦርነቱ ሳይሆን በእግዚአብሔር አምናለሁ። እግዚአብሔር ደግሞ ባመኑበትና ሳይቋርጡ በሚለው ሰዎች ደስ ይሰኛል፣ ይባርካቸዋል። በአንተ ከተማ ውስጥ አንተ የምትፈልገውን እየኖሩ ያሉ ሰዎች አሉ። ምርጥ መኪና የሚኖሩ ሰዎች አሉ። ትልቅ ህንፃ የገነቡ ሰዎች አሉ። አንተ የተወለድክበት ትምህርት የተወለዱ ሰዎች ታምር እያደረጉ ሀገር የሚያንቀጠቅጡ ሰዎች አሉ። ምንድን ነው ልዩነቱ? የቱም ዓለም ብትሄድ ያሸነፉና ተሸናፊዎች አሉ። ልዩነቱ ምንድን ነው? ሰዎች መጀመሪያ የሚፈልጉትን ነገር አያውቁ። በጣም ግራ የተጋቡ ናቸው። ከሞትኩኝ ልሙትለት፣ ከተቀበርኩ ለዚህ ልቀበር፣ ከታመምኩ ለዚህ ልታመም ብለው ትልቅ ዓላማ በውስጣቸው ቁልጭ አድርገው ያውቁ። ችግራቸውን ያውቃሉ፣ የእርስ በርስ ግጭቱን ያውቃሉ፣ ዜናውን ያውቃሉ፣ ቲክቶክ ላይ የሚወራውን ያውቃሉ። እነሱ የሚፈልጉትን ነገር በአእምሯቸው ማዕከል ቅርጽ አድርገው ያውቁ። ሁለተኛው ያንን ካወቅክ በኋላ መጀመሪያ ማመን ይገባሃል። ዘለ ወደ ስራ አትሂድ። አዎ ብር የለህም፣ አዎ ሀገር ላይ ነህ፣ አዎ የፖለቲካ አለመረጋጋት ችግር አለ፣ አዎ ገንዘብ የለህም፣ አዎ ችግር አለብህ፣ እኔም ችግር አለብኝ፣ አሁንም ችግር አለብኝ። መጀመሪያ ግን ታምነዋለህ ወይ? ገደብ አልባ የሆነ ኃይል ፈጣሪ በአንተ ልብ ውስጥ አስቀምጧል። እሱም የሚሰራው በማመን ነው። ማመን ደግሞ በስሜት መጀመሪያ ማየት ነው። ሃይማኖት ምንም ይሁን ምንም አንተ ውስጥ ላለው አምላክ አምላኬ ሆይ በአንተ በረከትና ኃይል በእኔ ጥረትና ልፋት ይሄ ነገር ተሳክቷል ብለህ ከስራ በፊት መጀመሪያ ታምናለህ። ብር ባይኖርህ ታምናለህ፣ ዘመድ ባይኖርህ ታምናለህ፣ መንግስት ጥሩ ባይኖርህ ታምናለህ። መጀመሪያ ታምናለህ ወይ? ትልቁን የአምላክ ኃይል ወደ ስራ ካላስገባ አትለወጥም። አዎ ተስፋ የሚያስቆርጡ ነገር ናቸው በውጭ መታያቸው፣ ልብ ውስጥ ግን አምላክ አለ። ካመንክ በኋላ ሶስተኛው ራስህን መለወጥና ማስተማር ይገባል። እለት እለት ማለት አሮጌው ሰውዬ አዲሱን ዓላማ አይኖረውም። ውድቀቱን ያመጣው ሰውዬ ስኬቱን አይፈጥረውም። ሁኔታ መጥፎ የሆነው አእምሮ መጥፎ ስለሆነ፣ ስራ ክህሎት መጥፎ ስለሆነ ነው። ራስህን እለት እለት ትቀይረዋለህ ወይ? ባንተና በጠቅላይ ሚኒስትሩ መካከል ያለው ልዩነት እነሱ የሚያቁት አለ፣ አንተ ማታቀዋል። ባንተና በባለሀብት መካከል እነሱ የሚያቁት አንተ ማታቀዋል። ባንተና በቢሊየነሩ መካከል፣ ባንተና በዝነኛው ሰውዬ መካከል የእጅ የእግር ልዩነት የለም። አእምሮ ውስጥ ያለው ይዘት ልዩነት አለ። አታውቅማ። ብር እንዴት ነው የሚሰራው? አታውቅም። ሰው ጋር እንዴት ትግባባለህ? አታውቅም። እንዴት ትነግዳለህ? አታውቅም። እንዴት ነው የምታነቃቀው ራስን? አታውቅም። በቃ የእንግሊዝ እግር ኳስ እያሳደርክ ነው ወይ? ማየጠቅም ሚዲያ እየሰማ ነው ወይ? ቁጭ ብለህ ጓደኞቹ ጋር ማይሆን ነገር እያደረክ ነው ወይ? ግሮሰሪ ቁጭ ብለህ እየጠጣ ነው? ባክ እወቅ፣ እወቅ። በቃ መጽሐፍ አንሳ፣ አይንን ገልጠ የሚሸጡ ሰዎች ምን እንደሚያደርጉ እወቅ። ኢንተርኔት ላይ ግባና ፈልግ፣ ተማር፣ አሰልጥን። አዲሱን ዓላማ ለመገንባት አዲስ ሰው ሁን። መጽሐፍ ቅዱስ ላይ በልባችሁ መለወጥ ታደሱ እንጂ ይህንን ዓለም አትምሰሉት ይላል። ይህን ችግር